ተናሰለን ተመልካቾች የአዲስ አዲስ አበባ የብልጽግና ፓርቲ ጽህፈት ቤት መግለጫ ደርሶናል እንደሚከተለው ይቀርባል የአዲስ አበባ ከተማ የብልጽግና ፓርቲ አመራሮች ድርጅታዊ ኮንፈረንስ ባለ ሰባት ነጥብ የአቋም መግለጫዎችን በማውጣት ተጠናቋል የአቋም መግለጫው ሙሉ ቃል እንደሚከተለው ቀርቧል የአዲስ አበባ ከተማ የብልጽግና ፓርቲ አመራሮች ድርጅታዊ ኮንፈረንስ ያቋም መግለጫ የአዲስ አበባ ከተማ የብልጽግና ፓርቲ አመራሮች ለሁለት ተከታታይ ቀናት አዲስ አበባን በብልጽግና ጎዳና ማራመድ የሚችል አመራር እንገነባለን በሚል መሪ ቃል ስናካሄድ የነበረው ድርጅታዊ ኮንፈረንስ መድረክ ሲጠቃለን ላለፉት ሁለት ዓመት ተኩል ጊዜ በመጣንበት የለውጥ ጉዞ ሂደት ውስጥ በሀገራችን እንደ አጠቃላይ ና በከተማችን በተለየ ሁኔታ ያስመዘግብናቸውን ውጤቶች በሂደቱ ያጋጠሙንን ተግዳሮቶቹን በቀጣይ የርብርብ አቅጣጫዎች በማንሳት በዝርዝር ተወያይተናል በእነዚህ የለውጥ አመታት መዋቅራችንና ምልአተ ህዝቡን በተደራጀ መንገድ ወደ ተግባር እንቅስቃሴ በማስገባት በአንድ በኩል ከተማችንን የሚያዘምኑም በሌላ በኩል የነዋሪዎችን የኑሮና የህይወት ጉስቁልና የሚያሻሽሉ ዳሃ ተኮር ፕሮግራሞችን ቀርጸን በስኬት መፈጸማችንን አይተናል እነዚህ ስኬቶች እንዳሉ ሆነው የለውጡ እንቅስቃሴ የመጨረሻ ግብ ተደርጎ የሚወሰደው ሁለንትናዊ ብልጽግና በማረጋገጥ የህዝቡ ኑሮ ሁኔታን ማሻሻል ዲሞክራሲን ማስፈን መልካም መንግስታዊ አገልግሎት አቅርቦትን እያረጋገጥን መሄድንና ለነዋሪዎች የምትመችና ተመራጭ አዲስ አበባን መፍጠር ነው ከዚህ አንጻር በቁጭትና በጊዜ ልን መንፈስ የከተማችን ቁልፍ ፈተና የሆኑትን የስራ ድል ፈጠራ የትራንስፖርት ችግር የኑሮ ውድነትና የዋጋ ንረት የውኃ የመብራት የመኖሪያ ቤት ጥረትና ሌሎች የአገልግሎት አቅርቦቶች ና ህዝቡን ለመካስ ያለ ትንፋሽ መስራት እንዳለብን ተግባብተናል ከዚህ በተጨማሪም የጀማመር ናቸው የለውጥ ስራዎች ከህብረተሰቡ የመለውጥ ፍላጎት አንጻር ሲታይ አሁንም ሰፊ ስራ የሚጠይቁን አንገብጋቢ የልማት ጥያቄዎች መልካም የሆነ መንግስታዊ አገልግሎት አቅርቦት ጥያቄዎች እንደዚሁም ለውጡን ለመቀልበስ የሚታትሩ የአፍራሽ ኃይሎች እንቅስቃሴ ተደማምሮ የተጋረጡብንን ብንን ፈተናዎች በብቃት ለማለፍ የውስጠ ፓርቲ ዲሞክራሲያችንን በማጎልበትና ጠንካራ ፓርቲ በመገንባት ለላቀ ውጤት ቀን ከሌሊት መስራት እንደዚሁም ለህዝብ ጥቅም ሲባል ሁሉንም አይነት መስዋዕትነት መክፈል እንደሚጠይቅ በኮንፈረንሱ በዝርዝር ተገምግሟል ከዚህ በመነሳት እኛ የዚህ ኮንፈረንስ መድረክ ተሳታፊ አመራሮች በወቅታዊ ሀገራዊና ከተማ አቀፍ ሁኔታዎችን በለውጥ መንፈስ ስህተቶቻችንና በፍጥነት አርመን ሀላፊነት በተሞላበት አግባብ ህዝባችንን ለመካስና በቁርጠኝነት በመንቀሳቀስ ውጤት ለማስመዝገብ በጥልቀት የመከርን ሲሆን የሚከተሉትን ባለስድስት ነጥብ የአቋም መግለጫ አውተናል አንድ ፓርቲያችን ብልጽግና አሁን ላለንበት መድረክ ሊመጥን የሚችል የአመራር ስምሬት ማረጋገጥ የአመራር ክፍተት መሙላት ግድፈቱን ማረም በየደረጃው ያሳሰብና የተግባር አንድምንን ለመፍጠር የሚያስችል የግንባታ ስራ መስራትና የማበረታታት አቅጣጫ ተከትለን መስራት እንዳለብን በኮንፈረንሱ በዝርዝር ገምግመን ተግባብተናል ለዚህ ተግባር ስኬት ዋናው መሰረት ደግሞ የብልጽግና መዋቅራችን በአደረጃጀትና በአሰራር እንዲጠናከር በማድረግ በተለይ ከአመራር ምደባ ጋር ተያይዞ በየደረጃ የሚታዩ ችግሮችን በመቅረፍ የፓርቲ ስራችን እግር እንዲተክል ና ተቋማዊ አቅሙ እንዲጠናከር ለማድረግ ከምንጊዜውን በላይ ልዩ ፖለቲካዊ ትርጉም በመስጠት የመሪነት ሚናችንን ለመወጣት ቆርጠን የተነሳን መሆናችንን እናረጋግጣለን ሁለት ናቸው ሁለት የለውጥ አመታት ሀገራዊ ፖለቲካዊ ሁኔታውም በእጅጉ የተወሳሰበ ና በአገር ደረጃም የተጀመረው ለውጥ ስር የሰደደ ና ገና የሰከነ ፖለቲካዊ መድረክ ባለመፈጠሩ ምክንያት ፓርቲያችን ከውስጥም ከውጭም ቀላል የማይባል ተግዳሮት ሲገጥመው ቆይቷል ሂደቱን የሚመራው አመራር ውስጣዊ ጥራቱን ጠብቆም ከጎራ መደበላለቅ ሰርቶ ሌብነትን እየደፈቀ በመደመር ጎዳና ወደ ብልጽግና የምናደርገውን ጉዞ ውጤታማ በሆነ አጨራረስ ወደ ትውልድ እንዲሸጋገር በጽናት መታገል እንደሚያስፈልግ ኮንፈረንሱ አጽኖት ሰጥቶ ተዋይቷል ስለሆነም አመራራችንና መዋቅራችን በለውጥ ኃይሉና በጽንፈኛው መካከል ያለውን ልዩነት ተገንዝቦ ከመታገል ይልቅ በሌብነትና ብልሹ አሰራር ያልተገባ ስስር በመፍጠር ከህገወጥ ደላሎች እላፊ ጥቅም ከሚፈልጉ ባለሀብቶች የፓርቲ ውግንና ከሌላቸው አመራሮች ለጉ ተገዢ ካልሆኑ የፍትሐ አካላትና በየደረጃው ካለ ማገልገልን ክብር አድርጎ ከማይቆጥር ባለሙያ ጋር በመሆን የጠፉ ጥፋቶችን ሁሉ በትግልና በተጠያቂነት በማረም ለዚህ ምቹ ሁኔታ የሚፈጥሩ አሰራርና መመሪያዎችን እንደዚሁም መዋቅራዊ ማሻሻዎችን በማከናወን መፍትሄ መስጠት ቀደም ሲል ሲታገል ያልነበረ አንዳንዶች ደግሞ በችግሩ ውስጥ ያሉ አካላት ጭምር ችግሩን እያወሳሰቡና ህዝቡ ውስጥ ትርጣሬ በመፍጠር ህዝቡ አመራር ውስጥ ያለውን እምነት እንዲሸረሸር የሚያድርጉ ጉዳዮችን በማረም በእኛ ድክመት ምክንያት ለውጡ ምዋሩን ስቶ ወደ ብልጽግና የምናደርገው ጉዞ እንዳይደናቀፍ ከመቸውም ጊዜ በላይ በቁርጠኝነት በመንቀሳቀስ ሌተቀን ደከመን ስለችን ሳንል ለመስራት ቃል እንገባለን ከመንግስት አገልግሎት አንጻር በተለይም የመሬት አስተዳደር የመሬት ወረራ የሪል ስቴት ፈቃድ አሰጣጥ የበጀትና የኮንትራት አስተዳደር ከገቢዎችና ንግድ ስርዓታችን የግብር አሰባሰብ የፍሽታ እቃዎች አየር ባየር ንግድ የፈቃድና የቁጥጥር ስራዎች ላይ የሚስተዋሉ ብልሾች ብልጽግና ፓርቲን በህዝብ ዘንድ አምኔታ የሚያሳጡ ከመሆናቸውም በላይ የለውጥና የብልጽግና ጉዞ የሚጎዱ የአመራር ስርዓታችንን ና። የመዋቅራችንን አቅም የሚያዳክሙም አደገኛ የውስጥ ፓርቲ ተግዳሮት እንደሆኑ ግምግመናል። በተለይም የመሬት አስተዳደር ስርዓታችን ውስጥ በአንድ በኩል መታረም የሚገባቸው ችግሮችን በፖለቲካዊ አስተዳደራዊና ህጋዊ መሳሪያዎቻችን በተቀናጃ አግባብ በመጠቀም ፊት ለፊት መጋፈጥ የሚጠይቅ ሲሆን በሌላ በኩል ደግሞ ለግምታዊ ወሬዎች የሚዳርጉ ሁኔታዎችን እያጣራን እውነትነት ላላቸው ጉዳዮች በመንገዳችን ላይ ሆነን እየተጋፈጥን የምንቀጥል መሆኑ ሊሰመርበት እንደሚገባ በጥልቀት አይተናል በመሆኑም በየደረጃው የሚታዩ ብልሹ አሰራሮችና የጥቅም ትስስር ኔትወርክና ሌብነትን ጠንካራ የፓርቲና የመንግስት ተቋም በመገንባት በጠንካራና በተደራጀ የህዝብ ተሳትፎ ሁሉንም ህብረተሰብ ከመንግስት ጎን ማሰለፍ የሚችል ስርዓት በመዘርጋት ውዝፍ ስራዎቻችንን አጠናቀን ፍትሐዊና የተደራሽ የሆነ የአገልግሎት አስጣት ስርዓት እናሰፍናለን አራት የወጣቶችና ሴቶችን ተሳትፎና ፍትሐዊ ተጠቃሚነት ከማረጋገጥ አኳያ በተለይም በስራ ድል ፈጥራ ረገድ ያጋጥሙ ያሉ የአስተሳሰብና የተግባር ማነቆችን በመፍታት በከተማው የወጣቶች ና ሴቶችን ለንተናየት ሳቶ ማጠናከር ተገቢ ነው በተለይም በተቀጣጠለው ለውጥ በወጣቱ ዘንድ የተቀሰቀሰው የልማት ተስፋ በመልካም አስተዳደር እጦት ሊደናቀፍ አይገባውም ስለሆነም የከተማችንን ሁለንተና ብልጽግና ለማረጋገጥ በአንድ በኩል በእኛ ዘንድ የሚታዩ የተንዛዙና ፍትሐዊ ያልሆኑ ከብልሹ አሰራርና ሌብነት ጋር የተያያዙ ችግሮችን በሌላ በኩል ደግሞ የወጣቱን የአሳሰብ ችግር በመግራት የዘላቂነትና ያዋጭነት ችግር የሚስተዋልባቸው ዘርፎችን ለይቶ በማስተካከል ወጣቱን ፍትሐዊ ተጠቃሚ ማድረግ የአመራራችን አንገብጋቢ አጀንዳ ሊሆን እንደሚገባ በኮንፈረንሱ ተስማምተናል ስለሆነም በስራ ድል ፈጠራ ስራችን በግሉ ዘርፍ ጭምር የወጣቱ ተጠቃሚነት እንዲረጋገጥ ከመስራት ጎን ለጎን ስበና ግንባታ ላይ አተኮረን አገር ወዳድና የስራ ባህሉ የተቀየረ ዜጋ እንዲሆን ከመቸውም ጊዜ በላይ ትኩረት ሰጥተን ለመተግበር ቁርጠኛ መሆናችንን እናረጋግጣለን አምስት አዲስ አበባችን ህብረ ብሔራዊ ናት የብዙ ማንነቶችና የብዙ ቋንቋና ባህል መገኛ ከተማ ናት። ከዚህ አንጻር የሀገራችንና የከተማችን ህዝቦች እርስ በርስ ተከባብረው ና ተፈቃቅደው እንዲኖሩም የሚያደርግ የዕለትተዕለት የፖለቲካ ስራ መስራት ይገባል ከዚህ አንጻር ለሰላም መደፍረስ መንስ የሆኑ ጉዳዮችን ለይቶ በዝርዝር በመፈተሽና በጥልቀት በማየት ችግሮቹ በዘላቂነት የሚፈቱበትን አግባብ መከተል እንደሚያስፈልግ በዝርዝር ገምግመናል መላው የመዋቅራችን አካላት ህዝቡን በማሳተፍ የከተማችን ሰላም እንዲያረጋግጥ የህግ የበላይነት እንዲከበር እንደዚሁም ህዝቡ ለልማት የሚያደርገውን ሰአትፎ በማጠናከር የጸጥታና የፍትህ አካላት ህዝቡን በማሳተፍ አስተማማኝና ዘላቂ ሰላም የሚፈጥር ስራ እንዲሰሩ በቅርብ በመከታተልና በመደገፍ በከተማችን ከምንጊዜውም በላይ አስተማማኝ ሰላም ለማረጋገጥ የመሪነት ሚናችንን በትጋት በመወጣት ላይ የነበሩብንን ጉድለቶች ለማረም ዝግጁነታችንን እያረጋገጥን በህዝባችን ውስጥ ትርምስ ለመፍጠር የተዘጋጁ አፍራሽ ኃይሎችን እንደ ወትረ ሁሉ ከጸጥታ መዋቅሩና ከሰላም ወዳዱ ህብረተሰብ ጋር ተቀናጅተን ከተማችንን ወደ አሰብነው ነው የከፍታ ማማ እናደርሳለን ስድስት የዓለም አቀፍ ተቋማት የ የአፍሪካ መዲና ና ህብረ ብሔራዊቷ ከተማችን አዲስ አበባ ገጽቷን አጉልቶና አጉልብቶ የሚያሳይ ህዝብና መንግስትን የሚያቀራርብ ትውልድን የሚያቀና ሚዛናዊና ዘመናዊ የሆነ ስናጠፋ የሚሞግተን የተለያዩ ተግባቦቶች መንገዶችን በመጠቀም ለህዝብ ድምጽ ከመሆን በመሆን ከሚያገለግሉት ሚዲያዎች ጋር ተቀራርበን እንሰራለን ሰባት በ2013 ዓ የሚደረገው ሀገራዊ ምርጫም እንደ ከተማችን ሰላማዊ ዲሞክራሲያዊና በህዝብ ዘንድ ተአማኒነት ያለው ምርጫ በማካሄድ ፓርቲያችን በከተማው ምክር ቤቶች አብላጫ ድምፅ በማግኘት አሸንፎ እንዲወጣ ከመንግስትዮን በላይ ተግተን ለመስራት ቃል እንገባለን አዲስ አበባን የብልጽግና ተምሳሌት እናደርጋታለን ጥቅምት 2 ቀን 2013 ዓ ም አዲስ አበባ